ተመልሰናል አድማጮቻችን። የአፍሪካ ፍርድ ዝግጅታችን ላይ ነን። ወደ ተዝብ ዝግጅታችን እንግዲህ አልፈናል። ተዝብታችን እንግዲህ ከዛ ፊት ለአድማጮቻችን የስልክ ቁጥራችን አስተዋሳቸው አስተያየት ለመስጠት 8444 ላይ የመግለጽ ጽሑፍ ሊልኩልን ይችላሉ። ለማንኛውም አስተያየታችሁ እና ጥያቄም ካላችሁ ጥያቄዎቻችንን ለመመለስ ማለት ነው። ወደ ተዝብታችን ስንሄድ እንግዲህ ወደ ሆቴል ልንገባ ነው ዛሬ። የምናው ጉዞ ልንሄድ ነው። እስቲ ምን ልስጋብዛኝ ነው ግን? እስኪ እንግዲህ እናገኝ። ከዝብቱ በኋላ ማለት ነው። በከተማችን እንግዲህ አዲስ አበባም ሆነ በክልል ዋና ዋና ከተሞች ከጊዜ ወደ ጊዜ እየከፋ የመጣ የሴቶች መብት ጥሰት እንታዘባለን። ብዙ ሰዎችን በመገናኛ ብዙሃን ላይ ያንሸራሽሩታል ይህን ሀሳብ ና ጉዳዩ አፋጣኝ ህጋዊ መፍትሄ ካላገኘ የብዙ ሴት እህቶቻችን ህይወት እንደሚመሰቃቀል ብዙዎች ይናገራሉ። ይህም ችግር እንግዲህ ከሴቶች አላበስ ወይም ዩኒፎርም ጋር ይገናኛል። የሩስ እንግዲህ ተዝብታችን እዚህ ላይ ነው የሚያተኩረው። እስኪ በዝርዝር የተወሰኑ ነገሮችን እናንሳ። ብዙ ሴቶቻችን በብዙ የሆቴል ባለቤቶች አስገዳጅነት ከእርቃንነት ባልተናነሰ አለባበስ ደንበኞችን እንዲያስተናግዱ ይገደዳሉ። የሚሰጣቸው ቀሚስ ከማጠሩ የተነሳ እህቶቻችን እንግዲህ የወደቀባቸውን እቃ እንኳን ለማንሳትም ሆነ ዝቅ ብለው ጫማ ለማሰር ሲሳቀቁ እናያለን። በብዙ ቦታዎች ባለባበሳቸው ምክንያት የብዙ ጾታዊ ጥቃቶች ሰለባ ናቸው። ከዚህ በተጨማሪ የተለያዩ የጤናና የስነ ልቦና ጉዳቶች ይደርስባቸዋል በዚህ አለባበሳቸው ምክንያት። በተለይ በክረምት ወቅት ላይ አጥንት በሚሰብር ቅዝቃዜ ውስጥ በዚህ አለባበስ እንዲያስተናግዱ የተገደዱ ብዙ እህቶቻችን የማህፀንና ከብርድ ጋር ተያይዞ የሚመጡ በሽታዎች ተጋላጭ ሆነዋል። ይህ እንግዲህ የሀገር ልጅ ላይ የሚደረግ የመብት ጥሰት አፋጣኝ ህጋዊ መፍትሄ እንደሚያስፈልገው ብዙዎች ይስማሙበታል። በትክክል። ስለዚህ እንግዲህ ለሚመለከተው የመንግስት አካል የምናስተላልፈው መልእክት ልክ እንደ ትምህርት ቤቶች ሁሉ ለሆቴል ቤቶችም የዩኒፎርም ጥራትና ህጋዊ አግባብነት ያለው አለባበስ መለኪያ ድንጋጌዎችን በአስቸኳይ እንዲያወጣና የእህቶቻችን ሰቆቃ እንዲያበቃ እናሳስባለን። እኛ በመልእክታችን ማለት ነው፣ በፕሮግራማችን ስም በሆቴል አገልግሎት ላይ የተሰማሩ ባለሀብቶች ለእነሱ ደግሞ እናስተላልፈው መልእክት ነው። ምንድን ነው? እባካችሁ ሴት ልጅ እናት ወይም እህት ናትና ሴት ልጅ ላይ አትጨክን፣ ምክንያቱም ወንድነትን የሰጠች ሴት ናትና እንላለን። ያንተ ሚስት እህት ወይም ልጅ እሷ ላይ እንዲፈጸም የማትፈልገውን ነገር በሌሎች ሴቶች ላይ አትፈጽም ለማለት እንወዳለን። አዎ፣ እዚህ ጋር በነገራችን ላይ አሁን ለምሳሌ ምግብ ቤት ምንም አጭር ልብስ የሚያስለብስ ምንም ምክንያት የለም። ሰው ለመመገብ ነው የሚመጣው፣ ለመዝናናት ነው የሚመጣው። ለዚህ አስተናጋጆቹን ለዚህ አይነት ልብስ ለማልበስ ምንም በቂ ምክንያት የላቸውም ባለቤቶቹ ብዬ አስባለሁ። ኢቨን ከአንዳንድ ሰዎች ጋር ስናወራ በጣም ደስ እንደማይላቸው እዛ ቦታ ላይ፣ ምክንያቱም የሆነ ክብረ ነክ የሆነ ነገር ነው። ቅድም አንተ እንዳነሳኸው ከማጠሩ የተነሳ አንዳንዶቹ በጣም ይሳቀቃሉ፣ ሲራመዱ በጣም በጥንቃቄ፣ ሲቀመጡ በጥንቃቄ። እና ሁለት ነገር ተሸክመው ነው የሚጓዙት። አንደኛ አለባበሳቸውን ከበር ለማድረግ፣ ሁለተኛ የሚያስተናግዱትን ነገር እያሰቡ ነው የሚንቀሳቀሱት። እና ፍሪ አይሆንም። እና ምንም አላማው ባልታወቀ ምክንያት እንደዚህ አይነት ነገር ማድረግ ተገቢም አይደለም። ለአይንም እኮ ደስ አይልም ማለት የአይን ያስገድዷቸዋል። ህመም ያለባቸው ማጸን ችግር ያለባቸው እንዳልከው፣ በተለይ በዚህ በክረምት እንግዲህ ስደራረበ እንኳን ያንቀጠቀጠ እና ሊታሰብበት የሚገባ ትልቅ ጉዳይ ነው ያነሳው። በነገራችን ላይ ምናልባት መጨረሻ ላይ ማንሳት የምፈልገው ነገር እንግዲህ ሴት እህቶቻችን በትንሽ ደሞዝ ተቀጥረው የሚሰሩት ቤተሰብ ለመደገፍ በልቶ ለማደር እና አንዳንዴም ነገን ለማሸነፍ ነው እና ጉልበታቸው መበዝበዙ ሳይበቃ እርቃናቸውን እያሰራችሁ በስነ ልቦና ጉዳት አታሰቃያቸው። እባካችሁ ባህልና እምነታችሁን አትዘንጉን እላለን ለሆቴል ባለቤቶች። በጣም ጥሩ። ከባህልም ያፈነገጠ ነው፣ ሃይማኖት ላለው ሰውም አይመከርም። በየትኛውም መንገድ ተቀባይነት የሌለው ነው። እንደውም እኮ አንዳንዴ እንዲህ አንዳንድ ሆቴሎች አሉ በነገራችን ላይ በጣም በቃ ዩኒፎርማቸው በጣም የሚያምር ጉርድ የሚያደርጉ ከሆነ ረዘም ያለ ጉርድ ሱሪ ለብሰው ዩኒፎርማቸው በጣም ይሆን አፒታይትን የሚከፍት ለተስተናጋጁን የሚያስደስት ሁለቱም የሚያጨናንቅ አስተናጋጁን አስተናጋጁ። ስለዚህ ጥሩ ሀሳብ ነው። ይታሰብበት እንላለን። እስኪ ወደሚቀጥለው ፕሮግራማችን ከመሄዳችን በፊት ጥቁር አንበሳን ለምን አንጋብዛቸው? ኤቢዲ ቀጥላል።